በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን በመሰንቆና በመደነው አመስግኑት፣ ጊዜው የምስጋና ነው። መስኪን ከጌታ ቤት ቸርነት ብዙ መሆኑን እያወቅኩ ቀን ያልፋል ብለውኝ ከደጅህ ላይ አረፍኩ። ላምነው ላምነው መጥበስ ተጀምሯል በምላስ ዘንድሮ። አርብንና ሮብን ቆጥረን ምን ጾመውም በማማት መብላቱን ምነዋል ተውነውን አምነ ቤቱ ስንኖር ጸንተን በእምነታችን ስለ ድንግል ማርያም ነበር ልመናችን። እናትና ልጁን መለመን ትታችሁ ይኸው ባዶ ሆነ የሞላው ቤታችሁ። ናምኑ በሉ ከሰማያት ወርዶ አስተጋባል ቃሉ። ከፊትም ከኋላም ብትመለከቱ ሁሉም በየተራ ይገባል መሬቱ። ናምነው ናምነው ከንቱ እየቀረ ወጥኖ ወጥኖ ስንቱ ተቸገረ። እነዛም ቢሄዱ ቀድመው ከፊታችሁ እናንተም በኋላ ትከተላላችሁ። ናምኑ ሰንበት ደግ ነው ክፉ ደግ እያየን ስንወጣና ስንኖር ደው ተለያየን። ስንጾም ስንጸልይ እንድንደርስ ለከርሞ መንገድ እየሳተ ስንቱ ሄደ ከርሞ። ናምኑ የዕለት እንጀራ እንዲሰጠን ከችግር ሁሉን እንዲያወጣን በቤት ሆነን እንለምነው። የሁሉ ደራሽ እሱ ጌታ ነው። ሐምሌ መሆኑን ዘንግተነው ልብሳችን ከደጅ አስጥተነው ሌሊት ይዘንባል ብለን ነበረ። ጠሊጥነው ዳመናው ዞረ። ሰ
ሰርተነው ነበር አጠንክረን በግራ በቀኝ አጠባብቀን ዝናብ የጎዳው ስላፈሰሰ ማዘንና ቁም ቤቱ ፈረሰ። ጎረቤት ጠፋ እየተጋፋ ፍቅር ቀንሶ ሰው ለሰው ከፋ። ከቶ እንዴት ይሆን የሚዘለቀው ተክኜ ቀረሁ ሆዴን ጨነቀው ተክኜ ቀረሁ ሆዴን ጨነቀው። ቅዱስ ሚካኤል እንዲጠብቀን እንለምነው እንዲያወጣን ቀን ከላይ ነውና የጽርቅ ቤት ከንቱ አትድከሙ የለም መሬት። ሮጬ ሮጬ ሁሉን አየሁት ድካም ብቻ ነው ትርፍ ያገኘሁት። ጎንበስ ቀና ስል ጎብጦ ጀርባዬ ወዳንተ መጣሁ ልማር ጌታዬ ወዳንተ መጣሁ ልማር ጌታዬ። የጌታ ቤት ሰብሰብ ብለን እንበላ ቤት ቤት ሰርተን ነበር ትልቅ አዳራሽ አወቃቀሩ ሆነንጅ ብላች እንዲያጠብቅልን ይዞ ማገሩን እስቲና ቁመው ደግሞ ማዘኑ Thank you.
ያቺ ድንግል ከኛ ነች ይቅር ያልናቸው ይቅር እንድሉን አንተማ ጌታ ታውቃለህ ሁሉን ናገርዶ ተደባልቆብን የላይዳው ነገር አሰቡን የልጆች መጻፍ የልጅ
ልጆች መጻፍ እነሱን የሚያነብ አልተገኘም አፍ አልተገኘም አፍ ቦታ አይቀርምና ለሁሉም ተላልፎ ለሁሉም ተላልፎ ስንቱ ሲሄድ አየን በሰው ተደግፎ በሰው ተደግፎ ደካከንኩኝና ሳሎጣ ያንዳገት ሳሎጣ ያንዳገት ከታች ነው ያለሁት ወርጀ ቁልቁለት ወርጀ ቁልቁለት በታት ነው ትሄዱ ግራ ቀኝ ጎረቤት ግራ ቀኝ ጎረቤት ላፈር ሰው ከሆነ እኔም አልሰራ ቤት እኔም አልሰራ ቤት እኔም አልሰራ ቤት አምላኬን ቢሰጠኝ ብዬ ልኬ
ድንግል ማርያም ነች መጃችን
ፍጥረቱን ሁሉ ይቅር ብለህ መቼም አትቸክር በእናትህ። ሁሉንም እኩል በማድረግ ደግነ ከአምላክ ላመስግንህ። ካንቺ ተወለደ ቸሩ መድኃኔዓለም፣ እዝራን በመሰንቆ ዳዊት በበገና አቀረቡላቸው ውዳሴ ምስጋናን። ናምነው ናምኑ ቅዱስን አማኑኤል ካንቺ ተወለደ፣ ከዋከብት አበሩ ፍጥረት አረገደ። ከመንበሩ ወርዶ ከታላቅ ዙፋኑ ተገለጸ ምስጢር ያንቺ ልጅ መሆኑ። ናምነው ናምኑ ኬሩቤል ሱራፌል ያመሰግኑሻል፣ ቅዱሳን መላእክት በክብር ያጅቡሻል። እመቤቴ ማርያም የጌታ እናት የዓለም ብርሃን ነሽ የኛ ትምክህት። ናምነው ናምኑ ሴቶቹ ሁሉን አንቺ ተመርጠሽ ኢየሱስ ክርስቶስ ተወለደብሽ። ዳዊት በበገና ያሬድ በዝማሬ አመስግነውሻል ለሰጠሽ ፍሬ። ናምነው ናምኑ ካንቺ መወለዱን ሰባ ሰገል ሰምተው አማህ አቀረቡ ካለሽበት መጥተው። በቅዱሳን ሀገር በዳዊት ከተማ ያንቺ ልጅ መሆኑ ብስራቱ ተሰማ። ናምነው ናምኑ በተቀመጥሽበት በዙፋንሽ ላይ ያበራል ከፊት አምላከ ፀሐይ። የአማኑኤል እናት እመቤታችን አማልጅን ከልጅሽ ከፈጣሪያችን። ናምነው ናምነው
ለሰው ልጆች ብሎ ሲገረፍ ሲሞት በምን ይገለጻል የሱ ቸርነት? ያንን የሞት ባህር እንዳሻገረን የፈጠረን አምላክ ይክበር ይመስገን። ታምነው በቆሮንቶስ ገዳም ቢበዛ ፈተናው ጌታ ያሸነፈን አስተጋባ ዝናው። ቅዱስ ቅዱስ እያልን ስሙን ስንጠራ አምላክ ያድነናል ከክፉ መከራን። ናምነው በንስሐ ታጥበን በቃል ተጠምቀን አስርቱ ቃላትህን ትእዛዝህን ጠብቀን ለጽድቅ እንድንበቃ ለሰማይ ቤታችን በመንፈስህ አጽናናን አባታችን። ናምነው የዳንበት ስምህ አስጌጠን በጸጋ የምንከፍል የለም ጌታ ላንተ ዋጋ። ሞትን በሞሽረክ ለብሰናል ጻዳ በደም ከብረናል የለብን ምዳን። ናምነው ናምነው ስምህን ጠርቼ የምፈልግ
ያደረገውን አላውቅም አጥቼ ቸኩለህ እንደሰው ቅጣቴ ማሰጠኸው ሀብታምና ደሃ የማታስበልጠው ቸሩ መድኃኒዓለም ይድረስህ ምስጋና። ረዳት ያንተ ነህ በስምህ ልጽናና። ቸኩለህ እንደሰው ተውስማኝ አገሬ ረስማኝ አገሬ ለኩንትራት ይሆት ነገ ለሚቀረው በመንፈስ ሐዝና እንዳልክን እንዳልሽረው ኃጢአቴን ሰርዘክ አድነይ ከፍዳ መሐሪው አንተ ነህ ለሰው ልጆች ፍዳ። ተውስማኝ አገሬ ረስማኝ አገሬ ተውስማኝ አገሬ ረስማኝ አገሬ እመካብሃለሁ በሰማዩ አባቴ የፈጠርከኝ አምላክ አውጣኝ ከኃጢአቴ ሳዝን ፈጥነህ ደራሽ ስከፋ መካሬ መከታ ጋሻዬን አንተ ነህ ፈጣሬ እዝራ በመሰንቆን ዳዊት በበገና እንዲያቀረቡልክ ለስራት ምስጋና አወድስሃለሁ እኔም በዜማዬ አንተ ነህ ጠባቂ የሕይወት ጋሻዬ። ተውስማኝ አገሬ ረስማኝ አገሬ። እነሳስተ ስላስጀመርከን እችን የምስጋና ጊዜ ስለሰጠህን ጌታ ሆይ ክብር ላንተ ይሁን ለዘላለሙ አሜን። Yeah.